ሰላም ጤና ይስጥልን ተመልካቾቻችን፣ ደምሰንብታችኋል። ከሀገሬ ቴሌቪዥን ሀገሬ ቢዝነስ ወደ እናንተ መድረስ ጀምሯል። ሀገሬ ቢዝነስ በተለያዩ የፋይናንስ ጉዳዮች፣ በመጣኔ ሀብት ጉዳዮች እንዲሁም በስራ ዕድል ፈጠራ ላይ ትኩረቱን አድርጎ ወደ እናንተ የሚደርስ ሳምንታዊ ፕሮግራማችን ነው። ዛሬም እንግዲህ ለእናንተ ይመጥናሉ ይሆናሉ ያላቸውን የተለያዩ መሰናዶችን አሰናድተን ተገናኝተናል። አብራችሁ እንድትቆዩ እንጋብዛችኋለን። ይስሐቅ አበበ ከእናንተ ጋር ቆይታ አድርጋለሁ። ከሀገሬ በኋላ ተመልሰናል። ተመልካቾቻችን እየተከታተላችሁ የምትገኙት ሀገሬ ቢዝነስን ነው። እንግዲህ ለዛሬም የተለያዩ ጉዳዮችን ወደ እናንተ እያደረስን ቆይታ እናደርጋለን። የመጀመሪያው ጉዳያችን ወደ አበባ ነው የሚወስደን። እንግዲህ ሀገሪቱ ከፍተኛ የሆነ የውጭ ምንዛሬ እጥረት እንዳለባት ይነሳል። ይህንን የውጭ ምንዛሬ እጥረት ከመቅረፍ አንጻር እንግዲህ ግብርናው ትልቁን አስተዋጽኦ እያደረገ ይገኛል። በዚህ ውስጥ ደግሞ አበባው ትልቁን ድርሻ ይይዛል። የአበባው ዘርፍ እንግዲህ ኢትዮጵያ በርካታ የአበባ ምርቶች ወደ ውጭ ሀገር በመላክ በርካታ ሚሊዮን ዶላሮችን በየአመቱ ታገኛለች። እስከ 600 ሚሊዮን ዶላር በየአመቱ ታገኛለች ከዚህ ዘርፍ ማለት ነው። አጠቃላይ ዘርፉ ላይ ያለው ተግዳሮት ምንድነው? የመልማት አቅሙስ እስከምን ድረስ ነው የሚለውን ጉዳይ በተከታዩ ዘገባችን ማህሌት አማረ እንደሚከተለው አሰናድታ አቅርባለች። ኢትዮጵያ በአመት 3 ጊዜ የግብርና ምርቶችን ማምረት የሚያስችል የአየር ንብረት ካላቸው ሀገራት መካከል አንዷ ናት። ነገር ግን ይህንን የተፈጥሮ ሀብቷን በአግባቡ በመጠቀም ረገድ እንግዲህ ከፍተኛ ክፍተቶች እንዳሉ ይነሳል። የሀገሪቱን ጥቅል ምርት ወይም ደግሞ ጂዲፒ የምንለውን 33% የሚሸፍነው ግብርናው እንደሆነ ቁጥራዊ መረጃዎች ያመለክታሉ። ከስራ እድል ፈጠራ አንጻርም ብንመለከተው የግብርናው ዘርፍ 75% የሚሆነውን የስራ እድል ፈጥሯል። ነገር ግን አብዛኛው የአርሶ አደር ህይወት ከእጅ ወደ አፍ ነው። አሁንም የግብርናው ዘርፍ አሁን ሀገሪቷ እየተከተለች ያለውን ኢንዱስትሪ መር ኢኮኖሚም እንግዲህ በቅጡ እያገዘ አይደለም እየተባለ ይተቻል። ከግብርና ዘርፉ የሚገኙ ምርቶች ለሀገሪቱ የውጭ ምንዛሬ ከማስገኘት ረገድም እንግዲህ ቀዳሚ መሆኑ የማይካድ ሀቅ ነው። ለአብነት ያክልም የአበባ አትክልትና ፍራፍሬ ዘርፉ ለሀገሪቱ የውጭ ምንዛሬ በማስገባት ረገድ አራተኛ ደረጃ ላይ ተቀምጧል። ላለፉት 5 ዓመታትም ያስገኘውን ገቢ እንኳ ብናይ በ2012 ዓመተ ምህረት ያስገኘውን ገቢ እንኳ ብንመለከት ከ1122 በላይ ቶን የአበባ ምርቶች ተልከው 411 ሚሊዮን ዶላር ገቢ ነው የተገኘው። በ2013 ዓመተ ምህረት እንደዚሁም ስናይ ከ1015 በላይ የአበባ ቶን ተልኮ እንግዲህ 470 ሚሊዮን ዶላር ገቢ ነው የተገኘው። በ2014 እንዲሁ ብንመለከት ወደ 541 ሚሊዮን ዶላር አካባቢ ገቢ ተገኝቷል ማለት ነው። በ2015 እንዲሁ ይህ በ2014 የነበረው ገቢ አድጎ 566 ሚሊዮን ዶላር ገቢ ተገኝቷል ማለት ነው። በ2016 ባለፉት 7 ወራትም እንዲሁ ስንመለከት ከ269 ሚሊዮን በላይ ገቢ ተገኝቷል። ይህንንም ስናይ እንግዲህ ዘርፉ ከአመት ወደ አመት ራሱን እያሻሻለና ገቢውንም ከፍ እያደረገ መምጣቱን የሚያመላክት ነው። በተቃራሪው የአትክልትና ፍራፍሬ የውጭ ንግድንም ስናይ በዘርፉ በርካታ ስራዎች መሰራት ያለበት መሆኑንም የሚያመላክተን ነው። አትክልትና ፍራፍሬ ዘርፉ በዓለም ላይ ትልቅ ገበያና ተፈላጊነት አለው። ኢትዮጵያ ደግሞ በዚህ ገበያ ያላት ተጠቃሚነትና ተሳትፎም እጅግ አናሳ ነው። በዘርፉ የሚገኘው ገቢም እዚህ ግባ የሚባል አይደለም። በየአመቱም እንግዲህ ወደ ውጭ የምትልከው የአትክልትና ፍራፍሬ እንግዲህ ያለፉትን 5 ዓመታት መጠንና የተገኘውን ገቢ እንኳን ብናይ በጣም አናሳ ነው። እስኪ እንመልከተው። በ2012 ዓ.ም የተገኘውን ገቢ ብንመለከት 190 ቶን የአትክልትና ፍራፍሬ ምርት ወደ ውጭ ተልኮ ከ72 ሚሊዮን ዶላር በላይ ገቢ ተገኝቷል ማለት ነው። በ2013 ደግሞ እንደዚሁ ከ60 ሚሊዮን ዶላር ገቢ ተገኝቷል። ከ2012 አንጻር 2013 ላይ መጠነኛ መቀዛቀዞች የታየበት ነበር። በ2014 ዓመተ ምህረት ስናይ ደግሞ ከፍተኛ የሆነ የአትክልትና ፍራፍሬ ምርትን ወደ ውጭ መላክ ተችሏል ማለት ነው። 221 ቶን የአትክልትና ፍራፍሬ ምርቶችን ወደ ውጭ መላክ ተችሏል። ከ86 ሚሊዮን ዶላር በላይ ደግሞ ገቢ ተገኝቷል ማለት ነው። በ2015 ዓመተ ምህረት እንዲሁ ወደ ውጭ የላክ ነው የአትክልትና ፍራፍሬ ምርት መጠን እንግዲህ ከፍተኛ ነው። 175620 ቶን የሚደርስ የአትክልትና ፍራፍሬ ምርት ነው ወደ ውጭ የላክ ነው። ያገኘነው ገቢ ግን ከላክነው ምርት አንጻር ስናየው በጣም ጥቂት ነው። 91 ሚሊዮን ዶላር ነው የተገኘው ገቢ ማለት ነው። በ2016 ደግሞ ባለፉት 6 ወራት የተገኘው ገቢ ከ41 ሚሊዮን ዶላር በላይ ነው የተገኘው ገቢ ማለት ነው።
በጠቅላላው ካበባ አትክልትና ፍራፍሬ የተገኘው ገቢ በ2015 ዓ.ም 658 ሚሊዮን ዶላር በላይ ተገኝቷል። ባለፉት 7 ወራት ደግሞ ስናየው ከ311 ሚሊዮን ዶላር በላይ ገቢ ተገኝቷል ማለት ነው ከዘርፉ። ከነዚህም ውስጥ አትክልትና ፍራፍሬ ዘርፉ የተገኘው 15% ብቻ ነው። ይህም በርካታ ስራዎች በአትክልትና ፍራፍሬ ዘርፉ መሰራት እንዳለባቸው ማሳያም ነበር። በዘርፉ እንግዲህ ከአነስተኛ ገበሬዎች ጀምሮ እስከ ትላልቅ ኢንቨስተሮች ድረስ እንግዲህ በዘርፉ ቢሰማሩም የሀገር ውስጥ ፍጆታን ግን ማርካት አልቻሉም። ለዚህ ደግሞ ሀገር ውስጥ የሚገቡ የግብጽና የሱዳን አትክልትና ፍራፍሬዎችን ማየት በቂ ነው። ዋጋቸውም ቢሆን ሀገር ውስጥ ከሚመረቱት አትክልትና ፍራፍሬዎች ዋጋ በጥፍ የሚበልጥ ሆነው እናገኛቸዋለን። ይህም የህብረተሰቡን አቅም ያላገናዘበ ዋጋ ነው። ጥራት ያላቸውን አትክልትና ፍራፍሬዎች እንግዲህ ለውጭ ገበያ ለማቅረብና ከዘርፉ የሚገኘውን ገቢ እንዳያድግ በርካታ ምክንያቶች ወጥረው ይዘውታል። ከነዚህም ውስጥ ምርጥ ዘሮች በትላልቅ ዓለም አቀፍ ኩባንያዎች እጅ መሆናቸው ገበሬዎች እንደ ልብ ምርጥ ዘሮችን መጠቀም እንዳላስቻላቸው የአበባ አትክልትና ፍራፍሬ ላኪዎችና አምራቾች ማህበር ዳይሬክተር አቶ ቴድሮስ ዘውዴ ነግረውናል። አንዳንድ ግብዓቶች ሀገር ውስጥ የማይመረቱ አሉ። ከዘር ጀምረን ማለት ነው። ፓኬጂንግ ማቴሪያልስ የምናጓጉዘው ማቀዝቀዣ በተገጠመላቸው መኪኖች አይደለም። ኮልድ ዌርሃውስ በበቂ ሁኔታ ሀገራችን ላይ የለም። ፖሊሲዎቹ አሉ። ገቢራዊና ተግባራዊ ማድረግ ላይ ክፍተቶች ይስተዋላሉ። እንግዲህ ይህንን አጠናክሮ መሄድ ይፈልጋል። ቀደም ሲል አቶ ቴድሮስ ዘውዴ ካነሳቸው ሀሳቦች ባሻገር ዓለምን እያናወጠ የሚገኘው የአየር ንብረት ለውጥ በዘርፉ ላይ የሚያሳድረው ጫና ቀላል የሚባል አይደለም። በርካታ አትክልትና ፍራፍሬ ተቀባይ ሀገራትም እንግዲህ የዜጎቻቸውን ደህንነት ለመጠበቅ የተለያዩ ህጎችንና ቅድመ ሁኔታዎችን ያስቀምጣሉ። ይህም ተወዳዳሪ ለመሆንና በርካታ ምርቶችን ለውጭ ገበያ ለማቅረብ አዳጋች እየሆነ መምጣቱን የኢትዮጵያ ግብርና ባለስልጣን ገልጿል። የፎረስት አክት አሁን አውጥተዋል ቅርብ ጊዜ። ከዛ ካርበን ፉትፕሪንት የሚባል ህግ አላቸው። የወተር ፕሪንት፣ ካርበን ፉትፕሪንት ማአት ህጎች ናቸው ያሏቸው። እነዚህ ህጎች በቀጥታ የኛን ኤክስፖርት በዚህ ልክ ራሳችንን ማዘጋጀትና ይህንን ነገር አክት ማድረግ ካልቻል በከፍተኛ ሁኔታ ይጎዱናል። በዘርፉ የሚስተዋሉ ችግሮችን ለመቅረፍ በርካታ ስራዎች መሰራት አለባቸው። ይህም ደግሞ እንግዲህ ለአንድ ወገን የሚተው ሳይሆን የበርካታ ባለድርሻ አካላትን ተባብሮ መስራትን የሚጠይቅ ነው። ተመልሰናል ተመልካቾቻችን፣ እየተከታተላችሁ የምትገኙት ከሀገሬ ቴሌቪዥን በየሳምንቱ ወደ እናንተ የሚደርሰውን ሀገሬ ቢዝነሳችን ነው። ሀገሬ ቢዝነስ በየሳምንቱ የተለያዩ የፋይናንስ ጉዳዮችን፣ የማክሮ ኢኮኖሚ እንዲሁም ደግሞ በስራ እድል ፈጠራ ላይ ትኩረት ያደረጉ የተለያዩ መሰናዶችን ወደ እናንተ ያቀርባል። ቀጣይ እንግዲህ ትኩረታችን የሚሆነው የአፍሪካ ነጻ የንግድ ቀጠና ነው። በአፍሪካ ደረጃ እንግዲህ ይህን ስምምነት ተቀብለው ተግባራዊ እያደረጉ ያሉ ሀገራቶች አሉ። ከነዛ መካከል እንግዲህ አንደኛ ኢትዮጵያ ናት። ለዚህ የአፍሪካ ነጻ የንግድ ቀጠናን ወደ ተግባር ለማስገባት የተለያዩ የህግ ማሻሻያዎች እየተሰሩ እንደሆነ በመንግስት ደረጃ ሲነገር ይሰማል። የንግድ ማህበረሰቡስ ምን ያህል በዚህ ላይ ዝግጅት አድርጓል? ይህ የአፍሪካ ነጻ ንግድ ቀጠና ወደ ተግባር እንዲገባ ትልቁን አስተዋጽኦ ያደርጋል የሚባለው ቀጠና ድርጅቶች መካከል አንደኛው ኢጋድ ነው። ኢጋድስ ይህንን የአፍሪካ ነጻ የንግድ ቀጠና ከመተግበር አንጻር ያለው ዝግጁነትና አቅምስ እስከምን ድረስ ነው የሚለው ጉዳይ የምንዳስበት ፕሮግራም ነው። እሱ ባለው ጋሻው እንደሚከተለው ያሰናድቶታል። እሱን ተካትለን እንመለስ። የዓለም ሁለተኛዋ ግዙፍ አህጉር አፍሪካ በተያዘው የፈረንጆች 2024 ጅማሩ ላይ 1.47 ቢሊዮን የተገመተ ህዝብ ያላት አህጉር ናት። የአህጉሯን አንድነትና ሰላም ለማስጠበቅ ውጥን የያዘው የአፍሪካ ህብረትም በአጀንዳ 2063 ካቀዳቸው ጉዳዮች መካከል የተሳለጠ የንግድ እንቅስቃሴ ማከናወን አንዱ ነው። ይህንን መሰረት በማድረግም እንደ አውሮፓውያን አቆጣጠር ከ2018 ጀምሮ 54 ሀገራት የአፍሪካ ነጻ የንግድ ቀጠናን ተግባራዊ ለማድረግ ስምምነት የፈረሙ ሲሆን 47 ሀገራት ደግሞ ስምምነቱን በምክር ቤቶቻቸው አጽድቀዋል። ይሁንና ይህ ስምምነት ከተፈረመ በኋላ ተፈላጊው ለውጥ አልተገኘም የሚለው የአፍሪካ ኢኮኖሚ ኮሚሽን የአፍሪካ ውስጥ የንግድ ልውውጥ ከዓለም አቀፉ የንግድ ልውውጥ አንጻር 14% እንኳን የማይሞላ መሆኑን ያትታል። ይህ አሃዝ ብዙሃኑ የአፍሪካውያን ሀገራት አይናቸው የቅርቡን የማይመለከት ሩቅ አማታሪ ስለመሆናቸው የቆጡን ለማውረድ የብብታቸውን የሚጥሉ እንደሆኑ የሚያሳይ ነው። በብዙሃኑ የአፍሪካ ጎረቤት ሀገራት ድንበሮቻቸውን አፈሙዝ የታጠቁ ወታደሮች እንጂ የንግድ ተሽከርካሪዎች ሲጎበኟቸው አይታይም። በአፍሪካውያኑ ሀገራት ድንበር ከሚተላለፈው የንግድ ዕቃ ይልቅ ግጭትና ጦርነትን ሸሽተው እግራቸው ወደ መራቸው የሚሸሹ አፍሪካውያን ዜጎች ይበልጥ ድንበሮችን ይጎበኛሉ።
የአፍሪካ ነጻ የንግድ ቀጠና ተግባራዊ መሆን ለሀገሯ ነዋሪዎች ከፍተኛ ጥቅም የተያዘው ነው የሚሉት የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ፕሬዚዳንት ወይዘሮ መሰንበት ሸንቁጤ የአፍሪካ ህብረት አጀንዳ 2063 አሳካዋለሁ ካለው በንግድና መሰረተ ልማት የተሳሰረች አፍሪካን መሰረታለሁ የሚል ትልም የተናበበ ውጤት ለማምጣት ያስችላል ባይ ናቸው። እያንዳንዱ የአፍሪካ ሀገር የሚያመርተው ምርት ወደ ሌላው ሀገር በሚልክበት ጊዜ ከቀረጥ ነጻ በሆነ ሁኔታ እንዲገበያዩ ነው እና ይሄ ደግሞ ምንድነው ለህዝቦች የ2063 ጋር ስታነጻጽሩት ለህዝቦች እጅግ በጣም ጠቃሚ የሆነ ጉዳይ ነው። ምክንያቱም ለምሳሌ የሀገራችን ነጋዴ አምራች ወደ ኬንያ ቢልክ ቀረጥ ከፍሎ ነው የሚያስገባው። ይሄ ይቀራል ማለት ነው። ስለዚህ በዚህ አይነት የተደረገ ስምምነት ለህዝብ እጅግ በጣም ጠቃሚ ነው። ሀገሮች በግብር ከግብር አኳያ የሚያገኙትን ደግሞ በሌላ አይነት መልኩ ህዝባቸው በሰላምና በፍቅር አንድ ላይ ሆነው ኢኮኖሚው ጥሩ እንትን ሆኖ በሚንቀሳቀስ ጊዜ የሚያደርጉትም ጥቅም አለ። ይህ ነጻ የንግድ ቀጠና ከኢኮኖሚያዊ ጉዳዮች ባለፈ ዲፕሎማሲያዊና ፖለቲካዊ ጠቀሜታዎች አሉት የሚሉት የአዲስ ቻምበር የቦርድ አባሉ ኢንጂነር አለማየሁ ንጋቱ በበኩላቸው ኢትዮጵያም አስቻይ ዝግጅቶችን ማከናወን እንዳለባት ነው የሚጠቁሙት። እንግዲህ እንደ አጠቃላይ የሚመጣውን የአፍሪካ ነጻ ገበያ የሚመጣውን ጠቀሜታ ስናየው እንደ ሀገር አጠቃላይ ብናየው ጠቀሜታ አለው ብዬ አስባለሁ። ኢማጂን እንግዲህ አፍሪካ ውስጥ 1.3 ቢሊዮን ህዝብ አለ። የዓለምን 16.5% የሚያህል ህዝብ ማለት ነው። ለአንድ ነገር ተወዳዳሪነት ደግሞ ሁለት ነገሮች አስፈላጊ ናቸው ተብሎ አቅድም እንዳለ አንዱ ሀብት ነው፣ ዌልዝ ነው። ሁለተኛ ደግሞ ፖፑሌሽን ነው። ያ ተወዳዳሪነትን ይጨምራል። እንደ ኢትዮጵያ ስታየው ከባድ ህዝብ ነው ያለን በአፍሪካ ደረጃ ላይ ያለ ነው። ስለዚህ በአፍሪካ ደረጃ ስታየው 1.3 ሚሊዮን ህዝብ ቢሊዮን ህዝብ ገበያ ማርኬት ነው ራሱ። ስለዚህ ያንን ገበያ አሁን በዚህ በአፍሪካ ነጻ ቀጠና ገበያ ውስጥ በምናደርግ እንቅስቃሴ ኮምባይንድ የሆነ ጂዲፒ ወደ 3.4 ትሪሊየን ዩኤስዲ ማለት ነው። ቀላል ብር አይደለም። ይህን ያህል በንግዱ አማካኝነት ይንቀሳቀሳል ማለት ነው። ይህ ብቻ አይደለም ደግሞ በኢምፖርት አንጻር ኢምፖርት የሚያደርጉት አንጻር ወደ ውጭ የሚልኩት ማለት ነው ማነው የሚያስገቡት ማለት ነው 0.5 ያህል በጂዲፒ ይጨምራል። ኤክስፖርት የሚያደርጉ ወደ ውጭ የሚልኩት ደግሞ እንደዚህ 0.5 ይጨምራል። እንደ አጠቃላይ ደግሞ እንደ ሀገር ደግሞ ወደ 0.9% ጂዲፒ ይጨምራል ማለት ነው። ስለዚህ ኢማጂን ምን ያህል ፓወርፉል እንደሆነ የአፍሪካ ነጻ ገበያ። ስለዚህ ለሀገራችን የሚጠቅመው ብቻ ሳይሆን እንደ ኩባንያ ደግሞ ስታስበው ዋና ተዋናዮቹ እኮ ነጋዴዎቹ ናቸው። ስለዚህ ከዚህ ከጂዲፒ ላይ ጠቃሚ ይሆናሉ ማለት ነው። በዛ ውስጥ ደግሞ በዚህ የሚፈጠረው ገበያ ደግሞ የሚፈጠረው የስራ እድል ይኖራል። እያንዳንዱ ኩባንያ የሚያገኘው ገቢ ይኖራል። በዛ ውስጥ የሚደረገው የንግድ መሳለጥ ይኖራል። ወዝተ ፈርስተ እንዲህን ደግሞ አጠቃላይ እንደ ሀገር ደግሞ ካየው ደግሞ አንድ ነገር በዚህ ውስጥ የምናደርጋቸው በዚህ በአፍሪካ ነጻ ገበያ ውስጥ የምናደርገው እንቅስቃሴ የዲፕሎማቲክ አቅማችን ይጨምራል። ምክንያቱም ነጻ ግንኙነት ስለሚኖረው ማለት ነው። ይህ አሁን ያጋጠመን ሰላምና መረጋጋትን ሁሉ የምንቀርፍበት ሁኔታ ይፈጠራል። ምክንያቱም ኢንቴግሬሽን እየፈጠረ ነው ያለው ነው። ይሄ እንግዲህ የኢኮኖሚክ አቅም ባደገ ቁጥር ደግሞ የፖለቲካ ተደማጭነትና የፖለቲካል አቅም ሁሉ ይጨምራል ማለት ነው። ስለዚህ ጥቅሙ በጣም ከፍተኛ ብለን ማየት እንችላለን። እንደ አህጉር ተግባራዊ የሚደረገው የንግድ ስርዓትን በአግባቡ ለመጠቀም ያሉትን እድሎች ማጥናት እንደሚያስፈልግ የሚያነሱት የፓን አፍሪክ ግሎባል ዋና ስራ አስፈጻሚ ወይዘሮ ኤልሳቤት ጌታሁን በተለይም የሎጂስቲክሱን ዘርፍ የሚመለከቱ ጥናቶች አስፈላጊ መሆናቸውን አመላክተዋል። እንግዲህ ይህንን የንግድ እድል ለመጠቀም በዋነኛነት የሎጂስቲክሱ ትስስር በአፍሪካ ውስጥ ምን ይመስላል፣ ሎጂስቲክሱ ወይም ደግሞ የአፍሪካ የሎጂስቲክስ ማፕ በአፍሪካ ውስጥ ያለው ምን ይመስላል ብሎ በደንብ አድርጎ ማጥናት ይፈልጋል። ይሄ በኢንፍራስትራክቸርም በተመለከተ በመንገድ ባሉን ፍሰቶች ሁሉ ማየት ይፈልጋል። ከዛም በተላለፈ ደግሞ በስርዓት ስንል ይሄ ሲስተም ምን አይነት ፕሮሰሶች ናቸው ያሉት፣ ኬንያና ኢትዮጵያ ውስጥ የምናደርገው የሎጂስቲክስ ትስስር ምን ይመስላል፣ በሱዳን በኩል የምናደርገው ምን ይመስላል፣ ምናልባት ከጅቡቲና ከሌሎች ወደብ አገራት ጋር እስከዛሬ ባለን የወደብ ትስስር አማካኝነት ያለ የሎጂስቲክስ ፍሰትና ትስስር ሊኖር ይችላል። ግን አዲስ ከሚመጡ አገሮች ምናልባት በቀጥታ በወደብም ይሁን በኢንላንድ በምድር ኮኔክት ከማናረግባቸው አገሮች ጋር ራሱ የሎጂስቲክሱ ፍሰት ምን ይመስላል፣ እቃዎቻችንን በምን አማካኝነት ነው እዛ የምናደርሰው፣ እቃዎቹን በምን አማካኝነት ነው የምንረከበው የሚለውን ነገር በደንብ ማጥናት ይፈልጋል። ማጥናት ብቻ አይደለም መስራትም የሚፈልግብን ይመስለኛል። በዋነኛነት እንግዲህ ኢትዮጵያ ለአፍሪካ
በጣም ከፍተኛና ጥሩ እድል አላት ብዬ እምለው ኢትዮጵያን አየር መንገድ ስላላት ወደ 62 ዴስቲኔሽኖች ወይም መዳረሻዎች ድረስ ስለምትደርስ አፍሪካ ውስጥ በዛ ማካኝነት እቃዎችን በአየር መገበያየት ማጓጓዝ የሚቻልበት ነገር እንዳለ ይታየኛል። አፍሪካን በንግድ ለማስተሳሰር ቀድሞ በቀጣና ደረጃ ያሉ ግንኙነቶችን ማጠናከር አስፈላጊ መሆኑ ይታመናል። በዚህም ረገድ ቀጣናዊ መዋቅሮች ከፍተኛ ሚና ያላቸው ሲሆን እንደ ኢጋድ ያሉ መዋቅሮች የተፈለገውን ያህል ውጤታማ መሆን አለመቻላቸው ደግሞ የአፍሪካ ነጻ የንግድ ቀጣና ውጤታማ እንዳይሆን ሊያደርገው ይችላል የሚሉ ስጋቶች እንዲነሱ አድርጓል። የዚህ ስጋት ተጋሪ የሆኑት የፖለቲካና ዓለም አቀፍ ግንኙነት ባለሙያው አቶ ግዳይ ገደፉ የፖለቲካ ኃይሎች የምስራቅ አፍሪካን ቀጣና በአግባቡ ማስተሳሰር አልቻሉም ባይ ናቸው። የፖለቲካ ኃይሎችና አመራር ናቸው ቅንነትና ያላቸውን አቅም አስተባብረው ወደ እድገት ማምጣት ያቃታቸው እንጂ ይሄ አካባቢ ቅድመ ሁኔታ ያሟላ ማህበረሰብ ነው። ቅድመ ሁኔታ ያሟላ ብዬ ነው የማስበው። ተወዳዳሪነት እንኳን ቢኖር በሚያስከፋ አንዱ በአንዱ ላይ ሳይሆን ተወዳዳሪነት በጥሩ መንፈስ በመረዳዳት በመተባበር የሚደረግ የሚችል ነበር። ግን እንደ አጋጣሚ የሌጂትመሲ ጥያቄ፣ ይሄ የዲሞክራሲ ተጠያቂነት፣ የህግ ተጠያቂነት በዚህ ምስራቅ አፍሪካ በከፍተኛ ደረጃ ችግር ስላለ ሁል ጊዜ ካፒታላይዝ የሚያደርጉት ጦርነት በመፍጠር ነው፣ በመለያየት ችግር በመፍጠር ነው፣ ጸረ ዲሞክራሲ በመሆን በህዝብ ስም፣ በልማት ስም፣ በዲሞክራሲ ስም የተለያየ ችግር ነው የሚሰራው። በሀገራት ተግባራዊ የሚደረጉ ነጻ የንግድ ቀጠናዎች እርስ በርስ ፉክክር ውስጥ እንደሚገቡ ይጠበቃል። በዚሁ ፉክክር የውጭ ኢንቨስትመንትን ከመሳብና ዘላቂነት ባለው መንገድ ተጠቃሚ ለመሆን ኢትዮጵያ የተለያዩ እርምጃዎችን ልትወስድ እንደሚገባ የሚገልጹት ደግሞ በድሬዳዋ ዩኒቨርሲቲ የማርኬቲንግ መምህሩ አቶ ሙሉጌታ ግርማ ናቸው። የኢትዮጵያ የነጻ ንግድ ቀጠና ድሬዳዋ ላይ የሚገኘው ከጅቡቲው፣ ከጅቡቲው ደግሞ ከታንዛኒያ፣ ታንዛኒያ ወደ ካሜሩን፣ እነዚህ ጋር ይወዳደራል ባሉት ምርቶች ስብጥር። ይህ የሚሆነው እንግዲህ በሚያቀርቧቸው ማበረታቻ ግብአቶች ናቸው፣ ኢንሰንቲቭስ የምንላቸው ማለት ነው። ኢኮኖሚክ ኢንሰንቲቭ፣ ፋይናንሻል እና ነን ፋይናንሻል፣ በገንዘብ ባልሆኑ ነገሮች የመደገፍ አቅምን ይይዛል ማለት ነው። ስለዚህ መንግስት ተወዳዳሪ ለመሆን የዘላቂ የሆነ ማበረታቻ ፓኬጆችን ማዘጋጀት አለ። ዘላቂ የሆነ ማበረታቻ ፓኬጆች ብዙዎቹን ደግሞ የሚይዙት ነን ፋይናንሻል ወይም ገንዘብ ነክ ባልሆኑ ናቸው። ይህም የስልጠና ድጋፍ፣ የኢንፍራስትራክቸር ወይም ደግሞ መሰረተ ልማትን ማዘመንና ራሳቸው መርጦ እንዲመጡ የማድረግ ስራዎችን ብዙ ኢንቨስት በማድረግ መሳብ ይቻላል። ነገር ግን በፋይናንሻል ወይም ደግሞ ገንዘብ ነክ ላይ ማተኮር ከበዛ ምናልባት የአጭር ጊዜ ተጠቃሚነትን ብቻ አይቶ የሚገቡ ኢንዱስትሪያል ፓርክ ኢንቨስትመንቶችን የሚያበረታታ ይሆንና ዘላቂነቱ ላይ ጥያቄ ይነሳል። ስለዚህ ዘላቂ እንዲሆን ከተፈለገ በኢንፍራስትራክቸር እና እነዚህ ነን ፋይናንሻል ወይም ገንዘብ ነክ ባልሆኑ የማበረታቻ ፓኬጆች ላይ መንግስት አተኩሮ መስራት ይኖርበታል። ይህን ማድረግ ከቻለ ዘላቂም ብሎም ደግሞ ሰስተናብል የምንለው በቀጣይነት ለውጥ ሊያመጣ የሚችል የኢኮኖሚ ኮሪደር ከመፍጠር አንጻር ትልቅ ሚና ይኖረዋል። ከጥሬ ዕቃ አቅርቦት አንጻርም ሊታሰብባቸው የሚገቡ ጉዳዮች እንዳሉ አክለው የሚያመላክቱት አቶ ሙልጌታ የተጠኑ እርምጃዎች አስፈላጊ መሆናቸው ላይ ያስምረውበታል። የጥሬ ዕቃ አቅርቦት ከውጭ ከማስገባት ይልቅ በተለይ በማኒፋክቸሪንግ ነው ድሬዳዋ አሁን በምርታ በማምረት ላይ ነው የተሰማሩት ብዙዎች የነጻ ንግድ ቀጠና ውስጥ ያሉት። ስለዚህ ከሀገር ውስጥ የጥሬ ዕቃ አቅርቦት ጋር ያለውን ትስስር ማጠንከር፣ የሀገር ውስጥ የጥሬ ዕቃ አቅርቦት የሚያቀርቡ ተቋማትን ደግሞ አቅም መገንባት ያስፈልጋል። ተቋማትንም የግብርና ምርቶች ከሆኑ ግብርናው ላይ በስፋት እንዲበቁ የማድረግ ስራ ከመንግስት የሚጠበቅ ይሆናል። ይሄ ካልሆነ ደግሞ ሌላ አማራጭ አለ። አውት ግሮዊንግ ወይም ደግሞ አውት ሶርሲንግ የምንለው የአማራጭ ስትራቴጂዎች መነደፍ ይችላል። አውት ግሮዊንግ ምንድን ነው? እነዚህ ባለሀብቶች ወጥተው ከጥሬ ዕቃ ከሚያመርቱ አካላት ጋር ራሳቸው በኮንትራት ወይም በስምምነት ላይ ውህድ አድርገው ራሳቸው ኮንትሮ ስታንዳርዳይዝ ወይም ደረጃውን የጠበቀ ምርት ጥሬ ዕቃ እንዲቀርብላቸው ከነሱ ጋራ ወይም ከአቅራቢው ጋራ መረብ ዘርግተው እንዲሰሩ መንግስት የፖሊሲ ለውጥ በማምጣት ከኢንዱስትሪ ፓርኩ በተጨማሪ ወጥተው የሚሰሩበትንና ጥሬ ዕቃ በራሳቸው አምርተው እንዲጠቀሙ የማድረግ እድልን መፍጠር መቻል አለበት። ይህን ማድረግ ከተቻለ ተወዳዳሪ ይሆናል። ይሄ በአፍሪካ ሀገርም ትልቅ ነው። ከኋላ ትስስር የሚባለው ነገር የለም። ከውጭ ጥሬ ዕቃ ይገባል፣ ይመረታል፣ ወደ ውጭ ይላካል። ይሄ ደግሞ ተወዳዳሪነት ላይ ያለው ከዋጋ አንጻር እጅግ በጣም ፈታኝ ይሆናል። ስለዚህ መንግስት ይህን ለመቅረፍ የተባለውን አውት ግሮዊንግ አውት ሶርሲንግ የኋላ ትስስሮችን መገንባትና መመስረት በፖሊሲን መደገፍ ያስፈልገዋል። እስካሁን ፖሊሲ የለውም ይሄ ነገር። ነገር ግን በቀጣይ ፖሊሲ ነድፎለት መግባት መቻል አለበት ለውጥ ለማምጣት። በተለይ ደግሞ የታክስ ታይም
ታክስታይል የጨርቃጨርቅ አንደኛው ነው። ጋርመንት እና ታክስታይል በነፃ ንግድ ቀጠና ውስጥ ከሚመረቱት በቀዳሚነት ይወሰዳል። በማምረት ቀዳሚ ከሚባሉት ሀገሮች ናቸው። ነገር ግን ጥጥ በማስገባትም እንደዚሁ ቀዳሚ ነን። እዚህ በስፋት መሰራት ያለበት በእነዚህ ዘርፎች ላይ የጥራትን ማሳደግ ስራ በመስራት የኋላ ትስስርን በማጠናከር የሀገር ውስጥ ግብዓት በመጠቀም ዓለም አቀፍ ተወዳዳሪነትን እንዲጨምር ከዋጋ አንጻርም እንዲጨምር ማድረግ የሚቻልበት መንገዶች አሉ። ኢትዮጵያ ወደ ቀጣናዊ የንግድ ስምምነት ስትገባ ተጠቃሚነቷን ማረጋገጥ ቀዳሚው ጉዳይ መሆኑ ምን ነው? ይህንን ተጠቃሚነት ለማረጋገጥ የንግድና ቀጣናዊ ትስስር ሚኒስቴር ምን እየሰራ ነው ስንል ጠይቀናል። ከቀረጥ ነፃ እንዲገቡ የሚፈቀድላቸው ሸቀጦችን ከመለየት ጀምሮ የተለያዩ ዝግጅቶች እየተደረጉ መሆናቸውን የገለጹልን በሚኒስቴሩ የዓለም አቀፍና ቀጣናዊ የንግድ ትስስር መሪ ስራ አስፈጻሚው አቶ ታገስ ሙሉጌታ ናቸው። የአፍሪካ ነፃ ንግድ ቀጣና ስምምነት ድርድሩ ከተጀመረና ስምምነቱ ተፈርሞ ወደ ተግባር እንዲገባ ከተወሰነ ጊዜ ጀምሮ እንደ አህጉር በርካታ የዝግጅት ስራዎች እየተሰሩ ናቸው። ከነዚህም ውስጥ በንጥልጥል የቀሩ የድርድር ሂደቶች እንዲጠናቀቁ በአህጉር ደረጃ የሚሰሩ ስራዎች ትልቅ ቅድሚያ ተሰጥቷቸው እየተሰራ ነው። እዛ ላይም ኢትዮጵያ እንደ ሀገር በንቃት እየተሳተፈች የድርድር ሂደቱ ላይ የእኛን የፖሊሲ ማዕቀፎች ያካተተ እንዲሆን እየተሰሩ ያሉ ስራዎች አሉ። ከዛ ባሻገር ግን ስምምነቱ ወደ ተግባር እንዲገባ እንደ አህጉር ከሚደረገው ጥረት ባሻገር በአህጉርም ደረጃ በርካታ ስራዎች እየተሰሩ ነው። በፓይለት ደረጃ ሊተገበር ዝግጁነት ላይ ያለው የጋይድ ትሬድ ኢኒሼቲቭ ይባላል። ስለዚህ እኛ እንደ ሀገር የእቃዎች ኦፈራችንን አቅርበን የጸደቀልን ስለሆነ ያንን የእቃዎች ኦፈር የሚመለከታቸው የሚኒስቴር መስሪያ ቤቶች በሀገር ደረጃ በጋዜጣ እንዲታወጅ ተደርጎ በዛም ጎን ለጎን የንግዱ ማህበረሰብ በጉዳዩ ላይ ግንዛቤ እያገኘ ሄዶ ወደ ተግባር እንዲገባ የማድረጉ ስራ ዝግጅት እያደረግን ነው ያለው። ኢትዮጵያ የዓለም ንግድ ድርጅትን ለመቀላቀል ጥረት ላይ ስትሆን ይህንን ድርጅት መቀላቀል እንደ ሀገር ብሎም በቀጣናዊ ግንኙነቶች ላይ የሚያስከትለው ተጽዕኖ መኖሩ ይታመናል። እነዚህን ተጽዕኖች በተመለከተም አቶ ታገስ ተከታዩን ብለዋል። ዓለም ንግድ ድርጅት ለቀጣናዊ የንግድ ትስስሮች እንደ አምብሬላ አግሪመንት ነው። ስለዚህ በዓለም ንግድ ድርጅት ውስጥ የምንገባቸው ኮሚትመንቶች ወይም ግዴታዎችም ሆነ ድሎች በአንድም በሌላም ለአፍሪካ ነፃ ንግድ ቀጠና ለኮሜሳ ይሆናሉ። ለምን? ማዕቀፍ አግሪመንት ስለሆነ የዓለም ንግድ ድርጅት የሌጋል ፍሬምወርኩ ለሌሎቹ ሪጅናል የቀጠናዊ ትስስሮች ማዕቀፍ ስለሚሆን፣ ስለዚህ እንደ ሀገር አንደኛ ልምምድ ይሆናል። ሁለተኛ ግን የቢዝነስ ኮሚኒቲው በእንደዚህ አይነት ኢንቴግሬሽኖች ውስጥ ለማለፍ አስቻይ ሁኔታዎችን እየፈጠረለት ይመጣል። የተሻለ የሚያደርገው የዓለም ንግድ ድርጅትን የዓለም ንግድ ድርጅት ታሪፍ ቀንሶ አይደለም። ስለዚህ የምንገባው ኮሚትመንት ተገማች የሆነ የንግድ ስርዓት ነው እንጂ የምንፈጥርለት ለዓለም ንግድ ድርጅት ድርድር ውስጥ ታሪፍን ግን የምንቀንስበት ሁኔታ የለም። ስለዚህ የተሻለ እድል ይፈጥራል ለቢዝነስ ኮሚኒቲውም እንደ ሀገርም ለምናደርጋቸው የሪፎርም ስራዎች የሚለው ነው። በአፍሪካ መሪዎች የሚያዙ እቅዶችን ተግባራዊነት በተመለከተ ወቀሳዎች ሲቀርቡ መስማት የተለመደ ጉዳይ ነው። ነፃ የንግድ ቀጣናው በተፈለገው መንገድ ተግባራዊ መሆን ይችላል ወይ በሚል የሚሰነዘሩ ጥያቄዎች ቢኖሩም ኢትዮጵያ አስፈላጊውን ዝግጅት ከማድረግ ወደኋላ ማለት እንደሌለባት ጣቢያችን ያነጋገራቸው ባለድርሻዎች አመላክተዋል። በየሳምንቱ ወደ እናንተ የሚደርሰው ሳምንታዊ የሀገር ቢዝነሳችን እንግዲህ ለዕለቱ ያዘጋጀነውን ይህንን ይመስል ነበረ። እንግዲህ በአጠቃላይ በነበረን ቆይታ የተለያዩ ጉዳዮችን አንስተን የተለያዩ መወያያ ሀሳቦች ወደ እናንተ እንዳደረስን ተስፋ እናደርጋለን። ሳምንት በተለያዩ ሌሎች መሰናዶች ዳግም እንገናኛለን። የዛሬውን ፕሮግራም አሰናድቼ ወደ እናንተ ያቀረብኩላችሁ ይስሐቅ አበበ ነበርኩኝ። የዕለቱን የውጭ ምንዛሬ መረጃዎችን እየጋበዝኩ ሰናበታችኋለሁ። ቸር ሰንብቱ።